እኔ መጣሁት ከአርባ ምንጭ። ስሜ ገረመው ታየ ይባላለሁ። የሆነኝልኝን ነገር ቀን ሙሉ ቢያወራም በእውነት ነው የሚለው አያልቅም። ቀን ሙሉ ቢመሰክር አያልቅም፣ በእውነት ነው የሚለው። እግዚአብሔር ይባርከው ነቢዩን። ጌታ አምላክ በዚህ ምድር በዚህ በኢትዮጵያ ምድር ያስነሳልን ጌታ ይባረክ። የሆነልኝ ነገር እችን ያነ ለማስጠለይ ሲገባ እችን ያነ አንጠልጥዬ ነው የገባሁት። ለማስጠለይ የገባሁት እህን አንጠልጥዬ ገባሁ። ጀምሬ ዘርዝረው ልተርከው። ከዛ በኋላ ልክ በህልሜ የሆነልኝ ነገር በህልሜ እኔ በአገሬ እያለሁ ተኝቼ እያለሁ አንተ ሰው ለአልጋ አትሆንም፣ ተነስ እኔን ተከተለኝ ብሎ አለኝ ነቢይ ደረሰ። ጀምሬ ዘርዝረው ልተርከው። እኔም አሜን ብዬ ጠዋት ተነሳሁኝና ወይኔ እንዴት በምን ልሂድ? ምንም ነገር የለኝም፣ 1000 ብር ነው ደሞዝ፣ በምንድን ነው የሚሄደው አሁን እያልኩ እየተጨነኩ ነበረ። ከዛ በኋላ አንድ ወንድም መጣና 5000 ብር እንካ አስቀምጥልኝ ብሎ ይቤታ መጣ። ከዛ ከራሴ ጋር መከራከር ጀመርኩ። ይዤ ከሄድኩኝ ብሩን ካጠፋው በኋላ መመለስ ቢያቅተኝ ከሰውየው ጋር አልጣለም እንደ ይሄ ወንድሜ ጋር እያልኩ ሲከራከር፣ ከዕለታት አንድ ቀን የሆነ መንፈስ መጣና 9 ሚስት አግብቶ ልጅ አልወለድክም፣ አንተ እኮ አብረን ብነት ልጅ ትወልዳለ የሚል ከአፌ ቃል ወጣ። ከዛ በኋላ ልጁና እኔ አብረን ተደስተን መጣን። እዚህ ደብረ ዘይት ሹፌሮች ሆቴል ነበረ ማታ ያደር ነው። ልጁ እሳት መጣበት፣ የሚያቃጥለው እሳት። ከዛን እኔን ጥሎ ጠፋ። ጌታ ይባርካችሁ። እንዲህ አጋንንት እንደዚህ ሰውን ሲያደርግ አስቡ እንግዲህ። ከዛን እኔ ተነስቼ በእሱ ገንዘብ ነው የመጣሁት። በመስጠት መርገምን ማሰበር አለ፣ በመስጠት በረከትን ማግኘት አለ። እኔም አምናለሁ ብዬ አልኩኝና በእሱ ገንዘብ እኔ እንደመጣው የእሱ መርገም ይሰበራል፣ እሱም ይወልዳል ብዬ አምኜ እዚህ እየተጸለየ እያለ እዚች ጋ በህልሜ ያየሁት በሶስተኛ ደረጃ 2 ሰው ተገልግሎ ሶስተኛ ላይ ተገለገሉ። ነቢዩም መጣና ሶስተኛ ደረጃ ላይ እኔን እዛች ጋ ነው የተቀመጥኩት እነሱ ፊት ለፊት። ከዛን መርገም ተሰበረ ብሎ ሲሉ እኔም ተሰበረ አልኩኝ። ተሰበረ በቃ አለቀለት፣ ዛሬ ጉዳዩ ተጣራ ብዬ ተቀበል። ከዛ በኋላ እንድች ወደዚህ በጨውና በጨው ነበረ የሚጸልዩት በእኔ ላይ ሲያፈሱ አላቅም፣ ወደኩኝ። ከዛ በኋላ ተነሳም። ከዛ ወዲህ እናንተ እዚህ አካባቢ ያላችሁት መርገም ሰባሪ ትውልዶች ናችሁ ብሎ አለ ነቢዩ። አሜን ብዬ እኔም ተቀበልኩ። ከዛ በኋላ ወደ ሀገር ሄድኩኝ። ቀጥታ ዘይት እዚህ 2000 ሽልማት ተሰጥቶኛል፣ ፓርትነር ሆኛለሁ። መጀመሪያ ሳልመጣ በፊት 400 ብር ሰጥቻለሁ፣ 1000 ሽልማት ተሰጠኝ። ቲሸርት ደግሞ እንደዚህ ቲሸርት ገና እንደገዛው 1000 ሽልማት ዘይት ተሰጠኝ። 2000 ሽልማት ወሰድኩኝ የዛን ቀን። ከዛ በኋላ ዘይቱን ይዤ ሄድኩትን አንደኛ በሀገሬ እንደደረስኩ ዳብሎሲ ታድስ ያለው ብሎ እንኳን ይላል ድግምት ታድስ ያለው። እኔ አደስኩ፣ ብዙ ሰዎችን እንዲያገለግል ብዙ ላይ እንድሰጥ ብዙ ሰዎችን እንድቀባ በሽታቸው እንድራገፍላቸው አልኩኝና የምግብ ዘይት 1 ሊትር ወሰድኩ። አቀላቅ ያለው እኔም ይሄው ታደሰ ታደሰ ብዬ አልኩኝና ዘይቱን ይሄ የምግቡን እኔ የገዛሁትን ልጁን አጠጣሁት። ከዛ በኋላ 10ኛ ሚስት ሄደው አገባ። ይሄው ዲሊያ የእግዚአብሔር ምስክር ድል የሆነ ጌታ ድንቅ ሲያደርግ ይኸው የተወለደችው 10ኛ ሚስት ላይ ከዚህ የሚበልጥ ወዳጆች ለእናንተ ይሆናል እኮ ለእኔ የሆነው ይገባዋል ለጌታ ይገባዋል። ከዛ በኋላ ከዚህ ባለፈ አሁንም ነገሩ ቀጠለ። ዘይቱ እንግዲህ ታድሷል ብያለሁ እኔ። ከዛን አለ ዘይቱ መንቀሳቀስ አልችልም፣ ዘይቱን በኪሴ አድርጌ ነው የሚዞረው። ለእኔ ምን ተባለ? እኔ ስራ ቦታ ጽዳ ሰራተኛ ነኝ፣ አርባ ምንጭ ሆስፒታል ነው የሚሰራው፣ ጽዳ ሰራተኛ ነኝ። የበታች የሆነ ደሞዙ 1000 ብር ከዛን ኢነን ብድግ አደረጉና ራኔራ ነው።
ከዛን ወደ ራነር ገባው እዚ ከዛ ጸለየልኝ በኋላ ነው አሜን ብዬ ተቀበልኩ ራነርነቱን እየሰራው እየሰራው አሁንም ቢድግ አደረጉና ወደ አስተዳደር ግፊል አስገቡኝ አሁን የአስተዳደሩ ተላላኪ ሆኜ ብዙ አገልጋዮች አንተ አገልጋይ ነህ ቦታው አይመጥንም ብሎ ሲሉ ነበሩ አገልጋይ ነህ እግዚአብሔርን የምትከተል እውነትም ነቢዩ በህልም መጥቶ እኮ ተናግሮኛል አንተ እኔን ተከተለኝ ለአልጋቶንም ተነስ ምክንያቱም ኤች አይ ቪ አለብኝ ብዬ ተብዬ 96 ዓመተ ምህረት ኤች አይ ቪ አለብኝ የተባልኩ ሰው ነኝ። የሞተ የተረሳ ሰው ነኝ። አሁን ዛሬ መወፈረን እንዳታዩ ያነ የከሳ ሰው ነበር የሚወድ ጀምሬ ዘርዝረው ልተርከው ኧረ ከዚህ ያንሳል ከዚህ የሚበልጥ አለለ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 ለ
ነች እዛ ወርባ ምንጭ ሆስፒታል ጆሮዋን ያማታል ጆሮ ሽታጠባል ተባለ ከዛ በኋላ ኢነጋ መጣችና አንተ ቤተ ትጸልይ ያለ ተብሎ ወረሰማው እስኪ ዘይቱን ለነት ሰጣለ ታሚናለሽ እንደ አልኳት አው አሁንም ታሚናለሽ እንደ እሷ አው ብላ ስትል አንድ አልኩት አሁንም ታሚናለሽ እሷ አው ስትል ሁለት አልኩት አሁንም ታሚናለሽ አልኳት እሷ አው ስትል ሶስት አልኩት እሄው አንድ ሁለት ሶስት ቻው አለቀም ምንም እኮ ብዙ መጸለይ ብዙ መጮ አይደለም በቃ ሆኗል በእምነት ያ እንደመጣሽ እኮ ሆኗል አልኳት አመን አለችና ሄደች በሶስተኛ ቀን መጣችና ደርቋል እዚ ኢየሱስ መች ሁለት ጊዜ ሞተ አንድ ጊዜ ነው ሞተው እንጂ ሃሌሉያ ክብር ለጌታ ለኢየሱስ ይሁን እስቲ እልልታችሁን ጭብጨባችሁን ለጌታ ይሄ ወንድሜ እዚህ መጥቶ መርገም ከተሰበረለትና ቀንበር ከተሰበረለት በኋላ አኖይንቲንግ ኦይሉን ይዞ ታምራት ያረገ ነው ጌታ ስሙ ይባረክ አሜን ዛሬ ለአንድ ሰው እናገራለሁ አይደለም ለእናንተ ለሌላ ይዛችሁ የምትሄዱት ታምራት ተቀብላችሁ ትሄዳላችሁ አሜን ካላችሁ ሆኗል አሜን በኢየሱስ ስም አሜን በሉ አሜን ወንድሜን የምጠይቀው ነገር ምናልባት ሐሳቡ ትንሽ መማርም ካለብን እንድንማር ይሄ ሰው 9 ሚስት ያገባው በጌታ ነው በጌታ አይደለም በጌታ አይደለም እሺ 9 ሚስት ያገባው ልጅ ፍለጋ ነው ልጅ ፍለጋ ነው ያገባሉ ልጆች ሴቶች ደሞ ልጅ መውለድ አለብን ብሎ ስለሚመጡም ወጣት ብቻ ነው የሚያገባው ከዛን ልጅ የለውም ሲባል ወረስ ሲሰማ እሱ ቦታ እየቀያየረ ነው የሚያገባው እዚህ ጋር ካገባ ያ ይዞ ይሄዳል ከዛ በኋላ ልጅ የለውም እሱ እኮ አይወልድም ከተባለ ወርስ አይቆይም ሁለት አመት ሳይቆይም አንድ አመት ሳይቆይም ተደስቶ ይሄዳል ኦኬ ጥለውት ይሄዳሉ ጥለውት ይሄዳል ሴቶቹ ግን አንተ እዚህ መጣ ዘይቱን ይዘ ከጸለይክለት አጋንንቱ ደሞ እዛ ሆቴል ውስጥ ሆኖ አንተ ባመጣው ዘይት ከተሰበረለት በኋላ 10ኛ ምስቱን ሲያገባ የሱም መካንነት ተሰበረ አሜን እውነት ነው አንደኛው ምንድነው እሱ ሳያገባ ነው ያጠጣውት ዘይቱን አንደኛ ሀብየ መጀመሪያ አፉን ከፍቼ ማጠጣ ተጀመርኩት እሱን ነው ዘይቱን ከጠጣ በኋላ ቀጥታ ሄዶ አገባ ከዛ ወለደ አዎ በቃ ለጌታ ከፍ ያለ ልልታ ጭብጨባስቶ አሁን ገብቶናል ኢየሱስ ክርስቶስ ጌታ ነው የተባረከ ነው ይሰራል አሜን ይሄ አኖይንቲንግ ኦይል አሁንም ብዙ ሰዎች አንደርስታንድ እንዲያደርጉ ምፈልገው ወይም ደግሞ እንዲገነዘቡ ምፈልገው ነገር ምንድነው ዘይቱ ሰው ለምንድነው ይዞ የሚሄደው? ይሄ ጥያቄ መመለስ አለበት። ስሙኛው ይሄ ዘይት ሌላ ቦታ ስላለ ወይም ዘይት መኖር ስላለበት ምናምን አይደለም። እዚች ቤተክርስቲያንና እኔ ያለኝ ምክንያት ይሄ ዘይት የእግዚአብሔርን ሰው ልታገኙ በማትችሉበት ቦታ ምክንያቱ ምንድነው? ሳምንቱ አልፎ የሚቀጥለው ሳምንት እስኪመጣ ድረስ በመካከለ እግዚአብሔርን እጅ ብትፈልጉ እግዚአብሔር አንድ ተአምራት ለእናንተ እንዲያደርግ ብትፈልጉ በየጉባኤው የሚሰራው የእግዚአብሔር ቅባት በላያችሁ ላይ እንዲገለጥ ከፈልጋችሁ አኖይንቲንግ ኦይሉን ይዛችሁ 24 ሰዓት ከእናንተ ጋር የሚቀመጠውን የእግዚአብሔር መለኮት ኃይል የሚገለጥበትን ዘይት የተቀባ ዘይት ይዛችሁ መሄዳችሁ
ልክ እንደ ወንድሜ መስክርነት አሁን ወንድሜ አንዴ ነው የጸለኩለት ከዛ በኋላ ግን እሱ አኖይንቲንግ ኦይል ይዟል እየሄደ የሚፈውሰውን ይፈውሳል እየሄደ ጭንገፋም ይሰብር ይሰብራል አሜን ብዙ ሰዎች የሞተ ሲያስነሱ ቀንበር ሲሰብሩ ተአምራት ሲያረጉ አይታችኋል በዚህ አኖይንቲንግ ኦይል ነው ስለዚህ የምትይዙበትን ዓላማ ከገባችሁ አኖይንቲንግ ኦይሉ ለእናንተ ይሰራል በኢየሱስ ክርስቶስ ስም አሜን ከገባችሁ የገባችሁ ሰዎች ብቻ ያጨበጭባሉ አዎ ገብቷችኋል ማለት ክብር ለጌታ ለኢየሱስ ይሁን እስቲ እጆቻችሁን ዘርጉ በኢየሱስ ስም በሉ በዚህ በያስከው አኖይንቲንግ ኦይል በሉ ገና በሉ የሞተ ታስነሳለ አሜን እግዚአብሔር በሉ ባንተ ይሰራል በኢየሱስ ስም አሜን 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 ለጌታ ከፍ ያለ እልልታና ጭብጨባ ስጡ እግዚአብሔር ይባርክ ተባረክ ያጨበጨባችሁ ጌታን ይባርካችሁ ሸኙ ጀምረን ዘርዝረው ለተርከው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ